ስለዚህ የምድሪቱም የሰማዩን ባለቤት ልዑል አሰናብቷችኋል። ዛሬ ይህ ደብዳቤ የተጻፈው ከተሰናባቾቹ ግንባር ቀደምና የመጀመሪያው ረድፍ ለተገኛችሁ በአብይ አህመድ መንግሥት ስር ላላችሁ ቀጥተኛ የመንግሥቱ እግርና እጅ ራስና ዐይን ጉልበት ለሆናችሁ ነው። እንግዲህ በእኔ በአንድ ታናሽ ባሪያው በኩል ለሰባት ጊዜ ለአስራ አምስት ዓመታት ተከታታይ መልእክቶችን ወደ እናንተ የሰው ልጆች ሁሉ በተለያየ መንገድ ሳደርስ ቆይቻለሁ። ዛሬ ይህ አብቅቶ እግዚአብሔር በሰጠን ትእዛዝ ቀጥተኛ ለታቀደላቸው የሚደርስ እንደ ደረሰም ወደ እርምጃ የሚራመድ ውሳኔና አፈጻጸም ትእዛዝ ቁጥር ጨብጦ ወደ ታለመለት እንዲደርስ እነሆ ሆኗል። ተቃዋሚዎችም አዲስ በእነ አሜሪካ በእነ እንግሊዝ የሚመራ ስልታዊ የእግዚአብሔርን ሕዝብና የተዋህዶ እምነትን የማጥፋት ሥራ ከገዢው መንግሥት ጋር በመጣመር እያከናወኑ ይገኛሉ። የዛሬው ገዢ ከመጀመሪያው እርኩስ የአጋንንት ውላጅ ገዢ ኢህአዴግ አንድ የምንለው የተጠነሰሰ እንደ ስስት መልኩን ቀይሮ ኢህአዴግ ሁለት ሆኖ ከበፊቱ ፍጅት የዘር ጥቃት አንግሶ አክራሪ እስልምናን ሊጭል ሲታገል እየታየ ነው። እንደገና ደግሞ ኢህአዴግ ሶስት በውህደት ስም ከነ አሜሪካ በደረሰው ቀጥተኛ ትእዛዝ እስላሞችን፣ መናፍቆችን፣ ዋቄ ፈታዎችን፣ ሆዳደሮችን አካቶ በተለይ ተዋህዶ ቤተ ክርስቲያንን የሚያምነውን አማራውንና ሌሎችንም አግልሎ የብልጽግና ፓርቲ መሠረትኩ ይላል። በመልእክት ስምንት እንደተገለጸው የአሁኑ ጠቅላይ ሚኒስትር አላጋጭ፣ አሸዋፊ ነህ፣ ክፉ መቱን ትሞታለህ ይላል። በመልእክት ስምንት ስርጭት ወቅት ለሁሉም መንግሥታትና የተለያዩ ድርጅቶች መልእክቱን ስልክ ለአሁኑ የዲያብሎስ ግንባር ቀደም አገልጋዮች ተሸላሚ አክብሬ በአንቱታ በሸኝ ደብዳቤ ልኬለት ነበር። በሸኙ ደብዳቤ ከተጠቀሰው ቃል ውስጥ ምክር ነበረበት። ይኸውም የፊተኛው መሪ ጠቅላይ ሚኒስትሩና ፓትርያርኩ የተቀጡበትን ምክንያት እንዲያስታውሱና የፊተኛውን የልዑል እርምጃ አይተው እንዲማሩ መክሬ በዚህ ስህተት እንደማይሄድ ተስፋዬን ገልጬ ነበር። ግን ውጤቱን ሳየው ከበፊቱ እጅግ የከፋና በታሪካችንም ያላየነው ያልሰማነውን እልቂትና የቤተ ክርስቲያናችን ጥፋት በዚህ መሪ ስር ተፈጽሟል። የሚገርመው ጥፋት ሁሉ በአንድ ዘር ላይ ሲከናወን፣ ይኸውም ዘር ኢላማ የተደረገው ተዋህዶን በማንገሱ አገሩን በመውደዱ ሰንደቁን አረንጓዴ ቢጫ ቀዩን በመሸከሙና በመውደዱ ራሱን ጠቅላይ ሚኒስትሩና በስሩ የተዋቀሩ ካቢኖች፣ የጸጥታ አካላት፣ ምክር ቤት፣ መከላከያን በመተባበር የተዋህዶ ቤተ ክርስቲያን እንድትቃጠል እንድትፈርስ፣ በተለይ ኦሮሚያ በሚባል ክልል፣ በሶማሊያ፣ በሲዳማ፣ በቤንሻንጉልና በኬሚሴ ወዘተ ምዕመናኖቿ፣ አገልጋዮቿ እንዲሰደዱ፣ ንብረታቸው እንዲቃጠል፣ እነሱም እንዲታረዱ፣ እንዲገደሉ፣ እንዲደፈሩ፣ እንዲሰቀሉ፣ እንደ ርኩስ እንዲታዩ ተደርጓል። የዛሬው የኢትዮጵያችን መሪ ካለፉት የመለስና የቡድን መሪዎች ኃይለ ማርያምን የዚሁ ቡድን አጎብዳጅነቱ እጅግ የከፋና ከባለፉት አገርና ሕዝብን እንዲሁም ተዋህዶን አጥፊዎች በእጅጉ የሚልቅ ሰው ነው። በታሪክ የግራኝ መሐመድን ጭካኔ እኛ የዛሬው ትውልዶች በዚህ መሪ ምንነት ውስጥ እያየነው ነው። አልፎም በረቀቀ የጭካኔ ድርጊት የኢትዮጵያ ሕዝብ እንደ ቅጠል ሲረግፍ፣ የዚህ ሰው መንግሥት አንድም ሰው እንደ መንግሥት ሲከላከል አልታየም፣ አልተሰማም። እንደውም በራሱ መዋቅር ስር ያሉና የሚታዘዙ መከላከያዎች፣ ፌዴራሎች፣ በየክልሉ ያሉ ልዩ ልዩ ኃይሎች፣ የደህንነት አባላቶች፣ ፖሊሶች፣ ትራፊኮች፣ በይበልጥም በግልጽ ዘረኝነትን ያነገሱ ቄሮ ተብዬዎች ምን እየሰሩ እንዳለ ሁሉም የኢትዮጵያ ሕዝብ ተደርሶበት ሁሉም የኢትዮጵያ ሕዝብ ደርሶበት የተመለከተው ነው። በአዲስ አበባ የቀደመውን ነዋሪ ነቅሎ ከሥራውም ከቤቱም አባሮና ዘርፎ በከንቲባነት ተሰይሞ የራሱን ዘር በቀበሌውም በወረዳውም በክፍለ ከተማውም በማዘጋጃ ቤቱም በሁሉም የሚኒስቴሮች መስሪያ ቤቶች በሁሉም ባንኮች፣ ኢንሹራንሶች፣ በማናቸውም የአገልግሎት መስጫ ተቋማቶች ከከፍተኛ እስከ መዋለ ሕፃናት ባሉ የትምህርት ተቋማት ከተወሰነ የኦሮሞ መኖሪያ አካባቢ የመጡ የፖለቲካው ታማኝ አገልጋዮችን አምጥቶ የቀደመውን ሠራተኛ በተለይም አማራ ተዋህዶ ኦርቶዶክስ እምነት ያለውን በመንቀል እነዚሁኑ ከላይ የገለጽኳቸውን አብዛኛው አክራሪ እስላሞች፣ መናፍቆች፣ ዋቄ ፈታዎችን ተክሏል።
ማን ነው የዚህ ሁሉ መሐንዲስ? አሁን የጠቅላይ ሚኒስትር አብይ ግሩፖች መሆናቸውን ሁሉም ያወቀው ፀሐይ የሞቀው እነት ነው። ለነዚህ አገራችንን እምነታችን ተዋህዶን ኢትዮጵያን ወገናችን የጨፈጨፉና ያስጨፈጨፉ ጨካኝ ገዢዎችን በብዙ መንገድና በስውርም አንዳንዴ በጭንብልም ሲረዱት የቆዩ መሰረታዊ ጠላቶቻችን ነጮች የዓለምን ትልቁን ሽልማት ሸልመ ነው የኛ ፍቅራችንን ታዛዣችንን ስለሆነ ተቀበሉ እንቢ ብትሉም ምንም አታመጡም የሚሉ ያህል ሆነዋል። እንግዲህ ቢነገር የማያልቀውን የዚህን ሰው ጉድ ገታ አላድርገውና በትግራይ የመሸጉት የዚህ መንግስት ወላጆች ለ28 ዓመታት የሰሩት ወንጀል ኃጢአት ያፈሰሱት የሚሊዮኖች ደም የዘሩትና አቆጥቁተው ያበቀሉት ዘረኝነት የዘርፍጅት ከደሃው ኢትዮጵያዊ ጉሮሮ ነጥቀው እንደ ሐዛብ ነጥቀው እንደ ህዝብ ለዘረፋ ለፍጅት ወጥተው ያ ሁሉ ድርጊታቸው ሳይጸጽታቸው ዛሬም ለፍጅትና መልሶ የቀደመውን እርኩስ ስራቸውን ለመድገም ዛሬም ያልማሉ። ብዶሮ ብታልም ያው ጥሪዋን ነው እንደሚባለው ማለት ነው። አገራችን ለዚህ ሁሉ መጠነ ሰፊ ጉዳት የጣሉ እኒሃሪዎች ምን ቅጣት ይወሰድባቸዋል የሚለውን በደረጃውና በዝርዝር ተመልክተን በነማን የወንጀሉ ተዋናዮች ላይ ያርፋል የሚለውን ከዚህ በታች እንዘረዝረዋለን። የሉል ኃይለ ቃል እንዲህ ይላል። ሰው በሉል ፊት ለመፈራረድ እንዲመጣ ጊዜ አይወስንለትም። ታላላቆችን ያለምርመራ ይሰብራል። በእነርሱም ፈንታ ሌሎችን ያቆማል። ስራቸውን ያውቃልና እንዲደቁም በሌሊት ይገለባብጣቸዋል። መጽሐፈ ኢዮብ ምዕራፍ 34 ከቁጥር 23 እስከ ቁጥር 25። የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ናት። መጽሐፈ ኢዮብ ምዕራፍ 10 ከቁጥር 12። እግዚአብሔር ሥራን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋልና መጽሐፈ መክብብ ምዕራፍ 12 ከቁጥር 14። የኃጢአተኛ መብራት ይጠፋል፣ የእሳቱም ነበልባል ብልጭ አይልም። ብርሃን በድንኳን ውስጥ ይጨልማል፣ መብራትም በላዩ ይጠፋል። የኃይሉም እርምጃ ትጠባለች፣ ምክሩም ትጥለዋለች። እግሩ በወጥመድ ትያዛለች፣ በመረብም ላይ ይሄዳል። አሸክላ ሰኮናውን ይይዛል፣ ወስፈንጠርም ይበረታበታል። በምድር ላይ የሸምቀቆ ገመድ፣ በመንገዱም ላይ ወጥመድ ለእርሱ ተሰውራለች። ድንጋጤ በዙሪያዋ ታስፈራዋለች፣ በስተኋላውም ሆና ታባርረዋለች። ኃይሉ በራብ ትደክማለች፣ መቅሰፍትም እስኪሰናከል ተዘጋጅቶለታል። የሰውነቱ ብልቶች ይጠፋሉ፣ የሞትም በኩር ልጅ ብልቶቹን ይበላል። ከሚታመንበትም ድንኳን ይነቀላል። ወደ ድንጋጤም ንጉሥ ያስቸኩሉታል። በድንኳኑ ውስጥ ለእርሱ የማይሆን ይኖራል። በመኖሪያውም ላይ ዲን ይበተናል። ስሩ ከበታቹ ይደርቃል፣ ጫፉም ከበላዩ ይረግፋል። መታሰቢያውም ከምድር ላይ ይጠፋል፣ በሜዳውም ስም አይቀርለትም። ከብርሃን ወደ ጨለማ ያፈልሱታል፣ ከዓለምም ያሳድዱታል። ዘርም ትውልድም በሕዝቡ መካከል አይሆንለትም፣ በመኖሪያውም ውስጥ የሚቀመጥ ሰው አይቀርለትም። የፊተኞቹ ሰዎች እንደ ደነገጡ እንዲሁ የኋለኞቹ ሰዎች ስለ ዘመኑ ይደነቃሉ። በእውነት የኃጢአተኞች ቤት እንዲሁ ናት። እግዚአብሔርን የማያውቅ ሰው ስፍራ ይህ ነው። መጽሐፈ ኢዮብ ምዕራፍ 18 ከቁጥር 5 እስከ ቁጥር 21። ከላይ የተጠቀሱት የልዑል ኃይለ ቃሎች በአንደኛ ደረጃ በስምም በኃላፊነት ደረጃም በቡድንም በዘር በጥላቻ በታወረ ድርጅትም ፓርቲም ተቃዋሚ የጦር ድርጅትም ፖሊስም ደህንነትም የፌዴራል መዋቅርም የክልል መዋቅርም ከቀበሌ እስከ መንግሥት በተዋቀረ አካልም ያሉ ሁሉ በዚች በምድራችን በኢትዮጵያ ነግሰው ጎልብተው በዘረኝነት በጭፍን ጥላቻ